ይሁንለት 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 ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ለሱ ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ለሱ ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ጭብጨባ ያለው ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ለሱ የሞትን መውጊያ ለሰበረ በሰማይ በምድር ለከበረ ሲመሽም ደግሞ በጠዋቱ ክብር ይሁን ለአምላክነቱ የሞትን መውጊያ ለሰበረ በሰማይ በምድር ለከበረ ሲመሽም ደግሞ በጠዋቱ ክብር ይሁን ለአምላክነቱ ክብር ለታረደው በክብር ክብር ለታረደው በክብር ይሁንለት ክብር ለታረደው በክብር ክብር ለታረደው በክብር ይሁንለት ለዘላለም እንደሱ ያለ ማንም የለም ይሁንለት ይሁንለት ለዘላለም እንደ ኢየሱስ ያለ የለም ይሁንለት ለዘላለም እንደኔ ጌታዬ ያለ የለም ይሁንለት አለታ ለዘላለም እንደ ኢየሱስ ያለ የለም ይሁንለት ጨብጨባ ለዘላለም እንደ ኢየሱስ ያለ የለም ስለ ምህረት ስለ እሱ ዝና ሰምቼ መጣው ሁሉን ተውኩና ስለ ምህረት ስለ እሱ ዝና ሰምቼ መጣው ሁሉን ተውኩና ስለ ምህረቱ ስለ እሱ ዝና ሰምቼ መጣው ሁሉን ተውኩና ከሰማሁት ብል አዩት አይኖቼ እሱ ጋ ቀረሁ ህይወት አግኝቼ እሱ ጋ ቀረው ሰላም አግኝቼ እሱ ጋ ቀረው እረፍት አግኝቼ እሱ ጋ ቀረው ደስታ አግኝቼ እሱ ጋ ቀረው ህይወት አግኝቼ ምስጋና ለሱ ስለዚህ ዝማሬ ለሱ አምልኮ ለሱ እልልታ ለሱ ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ለሱ ምስጋና ለሱ አምልኮ ለሱ ጭብጨባ ለሱ አድናቆት ለሱ ክብርም ለሱ እልልታ ለሱ ዝማሬ ለሱ አምልኮ ለሱ መፈራት ለሱ መከበር ለሱ ትልቅነት ለሱ አምላክ ነው እሱ ትልቅ ነው እሱ ኃያል ነው እሱ ይገባዋል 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 ኦ አንዴ ሳላመልክ እውላለሁኝ አንተ ታላቅ በኃይል ታላቅ ስም ታላቅ ስራ ታላቅ አንተ ታላቅ በኃይል ታላቅ ስም ታላቅ ስራ ታላቅ አንተ ታላቅ በኃይል ታላቅ ስም ታላቅ ስራ ታላቅ አንተ ታላቅ በኃይል ታላቅ
ሰላም ጤና ይስጥልኝ። በእግዚአብሔር የተወደዳችሁ ውድ ፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት ዘወትር ቅዳሜ ከጧቱ 6 ሰዓት ተኩል እስከ 7 ሰዓት ተኩል የተለያዩ ዝግጅቶችን ይዞ ወደ እናንተ ይቀርባል። በዛሬው ዕለት የህይወት ምንጭ ቴሌቪዥን አገልግሎት አትላንታ ጆርጂያ በመገኘት ከወንድማችን ሱልጣን አወል የእግዚአብሔርን ቃል የምንሰማበትና በዶክተር ማሙሻ ፋንታ እየተዘጋጀ የሚተላለፈውን የዮሐንስ ወንጌል መጽሐፍ ቅዱስ ጥናት ይዞላችሁ ቀርቧል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ። ከአትላንታ ጆርጂያ የተከበራችሁ ተመልካቾቻችንና አድማጮቻችን በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። ስሜ ሱልጣን አወል ይባላል። የምኖረው በአትላንታ ዩናይትድ ስቴትስ ኦፍ አሜሪካ ነው። ዛሬ እግዚአብሔርን ቃል የምንካፈለው ከያዕቆብ መልእክት ምዕራፍ 5 ቁጥር 16 እና 17 ይሆናል። ይህንን አብረን እንከታተላለን። በጌታ በኢየሱስ ስም አነባዋለሁ። ያዕቆብ መልእክት ምዕራፍ 5 ቁጥር 16 እና 17 የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበር። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 አመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ጌታ ስም የተባረከ ይሁን። አጭር ጸሎትን ጸልይና ወደ ቃል እናልፋለን። እግዚአብሔር አምላካችን እና አባታችን ሆይ በጌታ በኢየሱስ ስም ቃልን ቆርሰ ባርከ ቅድስ እንድሰጠን እንለምናለን። ዘላለም አምላክ ቅዱስ እግዚአብሔር ሆይ ያስተምራቸው ዘንድ መልካም መንፈስ ላከላቸው፣ መናንም ካፋቸው አልከለከለም ተብሎ እንደጻፈ ቅዱሱ መንፈስህ በዚህ ጊዜ ቃልህን ባርኮ ቅዱሱ እንዲሰጠን እንጸልያለን። አባትና አምላክ ሆይ እኔ ላንስ፣ አንተ ልትልቅ ይገባል። በአንደበት የተናገር በአእምሮ ያስብ። እግዚአብሔር አምላክ ሆይ ደግሞ ቃልህን በሚሰሙ ሁሉ ላይ ጸጋ እግዚአብሔር ሆይ ቅባትህ እንዲፈስ በክርስቶስ ኢየሱስ ስም እጸልያለሁ። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ክቡርና ዘላለማዊ ስም አሜን። የጌታ ስም የተባረከ ይሁን። ይህንን በሁለት ክፍል ከፍለን እንመለከታለን። የመልእክቱ ርዕስ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል ርዕሱ። ለዛሬ ክፍል አንድን ጻድቅ ሰው በሚል እንመለከታለን። የሚቀጥለውን ደግሞ እንደ ጌታ ፍቃድ በሚቀጥለው ሳምንት ክፍል ሁለትን የጻድቅ ሰው ጸሎት በሚል እንካፈላለን። ይህንን እንከታተል። ክፍል አንድ ጻድቅ ማን ነው? ጻድቅ ማን ነው የሚለውን በማየት በመመልከት እንጀምራለን። ጻድቅ ሰው፣ መጽሐፍ ቅዱስ ኤልያስን ጻድቅ ይለዋል። ጻድቅ ሰው፣ ጻድቅ ሰው ማን ነው? ምን አይነት ሰው ነው? ይህንን ለመመልከት ከብሉይ ኪዳንም ሆነ በአዲስ ኪዳን አንዳንድ ሁኔታዎችን ማየት ይኖርብናል። ቅድመ መስቀል ወይም ደግሞ ቅድመ የጎልጎታ አናት ስራን ስንመለከት በሮሜ ምዕራፍ 3 11 ላይ ለምሳሌ እግዚአብሔር ቃል ጻድቅ የለም አንድ ስንኳ ይለናል። ጻድቅ የለም አንድ ስንኳ። እንዲሁም ሮሜ 3 23 ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። ከዛ በተረፈ በኢሳይያስ 64 6 እንደምናነበው ደግሞ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም እንደ መርገም ጨርቅ ነው ብሎ ይነግረናል። ስለዚህ እነኚህን ሁኔታዎች ስንመለከት ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ከከፈለልን ዋጋ መሰዋታዊ የደህንነት ስራ በፊት እግዚአብሔር በምህረቱ ሰዎችን ያጸድቅ እንደነበረ እንመለከታለን። ስለዚህም ነው መጽሐፍ ቅዱሳችን ነቢዩ ኤልያስን ጻድቅ ብሎ የሚጠራው። ይሄ ከመስቀል በፊት የነበረው ነገር ሲሆን ከመስቀል በኋላ ደግሞ ድህረ መስቀል ወይም ደግሞ ጌታ ኢየሱስ ክርስቶስ ከከፈለልን በቀራንዮ መስቀል ላይ ከከፈለልን ዋጋ በኋላ ከመስቀሉ በኋላ ያለውን ስንመለከት ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 እንደዚህ ይለናል፣ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ ይሆናችሁ ከእርሱ ነው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ከከፈለው ዋጋ የተነሳ በአዲስ ኪዳን ደግሞ እንደምንመለከተው በክርስቶስ ደም ሰዎች ጻድቃን ተብለው ይጠራሉ። ይህ ከሰዎች ማንነት ሳይሆን በክርስቶስ ደም
እግዚአብሔር ሰዎችን በክርስቶስ ደም ሲመለከታቸው ጻድቅ ብሎ የሚጠራቸውን ይህንን እንመለከታለን። እንግዲህ ለዛሬ ጻድቅ ሰው የሚለውን ስንመለከት በብሉይ ኪዳን ከነቢዩ ኤልያስ ሌላ ሌሎችም ሰዎች እንዳሉ እንመለከታለን። ነገር ግን ለመጀመሪያ ጊዜ ኤልያስን እንደገና ማንሳት ይኖርብናል። ኤልያስ እንደኛ ሰው ነበር ይላል ቀደም ብለን ባነበብ ነው በያዕቆብ ምዕራፍ 5 ቁጥር 17 ላይ ኤልያስ እንደኛ ሰው ነበረ። ወይም በእንግሊዝኛው ደግሞ he was a man of like passion ልክ እንደኛው አይነት ሰው ነበር ማለት እንደማንኛችንም ድካም ሊኖሮ የሚችል ሊበረታ ሊያዝን ሊደሰት የሚችል እንደዚህ አይነት ሰው ነበረ። ወይም ደግሞ የተለየ ልዩ ሰው ሳይሆን እንደኛው አይነት ሰው እንደነበረ መጽሐፍ ቅዱስ ይነግረናል። እንደኛ ለመሆኑ ደግሞ ወይም ደግሞ ከኛ ጋር ተመሳሳይ ስሜትና ተመሳሳይ ሁኔታዎች ውስጥ ያልፍ እንደነበረ ከሚጠቁሙ ነገሮች አንዱን ስንመለከት በአንደኛ ነገስት ምዕራፍ 19 ቁጥር 1 እና 4 ላይ ስንመለከት ሁላችሁም ወይም ደግሞ ብዙዎቻችሁ እንደምታውቁት በአንደኛ ነገስት ምዕራፍ 18 ላይ በቀርሜሎስ ተራራ አናት ላይ ከማምለኪያ አጸድ ነቢያትና ከበዓል ነቢያት ጋር ያደረገውን ፍልሚያ እንመለከታለን። ይህንን ወደ ኋላ ተመለሰን እንመጣበታለን። ነገር ግን በዚያ የእግዚአብሔርን ፈቃድ ፈጽሞ 850 ሐሰተኛ ነቢያትን ካስገደለ በኋላ ወደሚቀጥለው ምዕራፍ ወደ 19ኛው ምዕራፍ ስናልፍ በቁጥር 1 ላይ የኤልዛቤልን ፍራቻ ሰምቶ ኤልዛቤል በነገው ዕለት ከነዚህ ነቢያት እንደ አንዱ ባላደርግ አንገትን ከላይ ላይ ባላስነሳ ብላ በዛተችበት ጊዜ ለነፍሱ ፈርቶ እንደሸሸ እንመለከታለን። እንደዚሁም በቁጥር 4 ላይ እንደምናየው ከአባቶች አልበልጥምና እግዚአብሔር ሆይ ውሰደኝ ብሎ እግዚአብሔርን ሲለምን እንመለከታለን። ይሄ እንግዲህ የሚያሳየን ኤልያስ ምንም ነቢይ ቢሆንም ግን እንደኛው አይነት ሰው እንደነበረ የሚነግረን ነው። ከዚህ በላይ ደግሞ ነቢዩ ኤልያስ ባክግራውንዱን ወደኋላ ተመልሰን ስንመለከት ከነቢያት ወገን ያልሆነ ወይም ደግሞ ከነገስታት ወገን ያልመጣ ከካህናትም ወገን ያልሆነ ነገር ግን ለመጀመሪያ ጊዜ ስሙ ተጠቅሶ የምንመለከተው በአንደኛ ነገስት ምዕራፍ 18 ቁጥር 1 ላይ እግዚአብሔር ቃል እንደሚነግረን ቴስቢያዊው ኤልያስ ብሎ መጽሐፍ ቅዱስ ይነግረናል። ቴስቢያዊው ኤልያስ ስለሱ የተነገረን ነገር ከቴስቢ እንደነበረ ኤላይጃ ዘ ቲሽባይት ይለዋል እንግሊዘኛውና እግዚአብሔር ይህንን ሰው ያስነሳው ባክግራውንድ እንኳን የማይታወቅ ሰው ለምንድን ነው? ለዓላማው። ምክንያቱም በዚያን ጊዜ ንጉሱ አካብ በእስራኤል ላይ ከነገሱት ነገስታት ሁሉ ይልቅ የከፋ እንደነበረ ሚስቱም ኤልዛቤል እንደነዳቸው እንደ አካብ ያለ ክፉ ንጉስ አልነበረም ይላል መጽሐፍ ቅዱስ በዚያ ክፍልና እግዚአብሔር ይህንን ተራ የሆነ ሰው ነገር ግን ልዩና ድንቅ በሆነ ሁኔታ ሊጠቀምበት ስለፈለገ እንዳስነሳው እንመለከታለን። ስለዚህ ኤልያስ እንደኛ ሰው ነበረ። ሌላ ምናየው ሰው ሙሴ ነው። በብሉይ ኪዳን እንደገና ሙሴም እንደዚሁ እንደኛ አይነት ሰው እንደነበረ በዘጸአት ምዕራፍ 4 ቁጥር 1 10 እና 13 ላይ ስንመለከት ከእግዚአብሔር ለቀረበለት ጥሪ የሰጠውን ምላሽ ስንመለከት በቁጥር 1 ላይ ወደ እስራኤል ልጆች በላከኝ ጊዜ ወደ ግብጽ እነዚህን ነጻ ለማውጣት ማን ላከኝ ብዬ በል እንዴት ያምኑኛል ብሎ አለ። በቁጥር 10 ላይ አፈትብ አይደለሁኝም ኮልታፋ ነኝ የምናገረውን አላውቅም እያለ እግዚአብሔርን ሲሞግት እንመለከታለን። በቁጥር 13 ላይ እንደገና እግዚአብሔር አሳማኝ ነገሮችን እንኳ እየነገረው ወደዚያ ሄዶ እስራኤልን ልጆች ከግብጽ ባርነት ነጻ እንዲያወጣ የሰጠውን ተልእኮና ኮሚሽን ላለመቀበል ሚደረድራቸው ምክንያቶች እናያለን። በ13ኛው ላይ ለመጨረሻ ጊዜ እግዚአብሔር ሆይ በምትልከው ሰው እጅ ላክ እኔን ግን አትላከኝ ብሎ ሲል እዚያን ጊዜ እግዚአብሔር ቁጣ እንደነደደበት እንመለከታለን። ስለዚህ ሙሴም እንደኛ አይነት ሰው እንደነበረ እናያለን። ነገር ግን እግዚአብሔር ደግሞ በልዩ ሁኔታ የተጠቀመበት ሰውም ባልንጀራውን ያነጋገር እንደነበረ እግዚአብሔር ፊት ለፊት ያነጋግረው የነበረ ነቢይ እንደሆነ እናያለን። ሌላም የምንመለከተው የብሉይ ኪዳን እግዚአብሔር ሰው ዳዊት ነው። ዳዊት ብዙ ገድል የሰራ ሰው ቢሆንም ብዙ ድል የተቀዳጀ ቢሆንም በእስራኤል ሀገር
ነገር ግን በሁለተኛ ሳሙኤል ምዕራፍ 7 ቁጥር 18 ላይ ተዘግቦ እንደምናየው ዳዊት ምን ይለናል? አቤቱ እግዚአብሔር ሆይ እኔ ማን ነኝ? ቤቴስ ምንድር ነው? እዚህ ያደረስከኝ ያለ በእግዚአብሔር ፊት ራሱን ሲያዋርድ እንመለከታለን። ስለዚህ እነኚህ ሰዎች በብሉይ ኪዳን እንደኛ አይነት የሆኑ ሰዎች ተራ የሆኑ ሰዎች ቢሆኑም ነገር ግን እግዚአብሔር በላያቸው ላይ ከነበረው እግዚአብሔር ጥሪ የተነሳ ቅዱስ ጻድቅ ተብለው እንደተጠሩ እንመለከታለን። በብሉይ ኪዳን አበቃ ወደ አዲስ ኪዳንም ስንመለስ በክርስቶስ ደም የሆኑ አይነት ጽድቅ በሰዎች እንዴት እንደተገለጠ ስንመለከት ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ተከታዮቹን ወይም ደቀ መዛሙርቱን ለመምረጥ የሄደበትን ቦታ ስንመለከት በዚያን ጊዜ ወደ ነበሩ የአይሁድ ምኩራቦች ወይም ደግሞ ከፍ ያሉ የትምህርት ተቋሞች ወደ እነዚህ አይነት ቦታዎች አልነበረም ጌታ ኢየሱስ የሄደው። ነገር ግን ማርቆስ 3:13 እንደሚነግረን ኢየሱስ ክርስቶስ ወደ ተራራ ወጣ፣ የራሱ የሆኑትን ደግሞ ወደ እርሱ ጠራ። ከዚህ በኋላ አብረውት እንዲኖሩና እንዲልካቸው ስልጣንን እንዲሰጣቸው በአጋንንት ላይ በደውያን ላይ ስልጣንን እንዲሰጣቸው ነገር ግን አስቀድሞ እነኚህን ወደ ራሱ ሲጠራ እንመለከታለን። የጠራቸውን ሰዎች ደግሞ ስንመለከት እነኚህ ደቀ መዛሙርት አሁንም በአብዛኛው ብዙዎቹ አሳጥማጆች እንደነበሩ በስራቸው ወይም በፕሮፌሽናቸው ይህንን እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ የሚጠራቸው ሰዎች እንደኔና እንደናንተ ተራ የሆኑ ሰዎች ቢሆኑም ነገር ግን ከእግዚአብሔር ጥሪና ዓላማ በሕይወታቸው ከሚያልፈው ከሚፈጸመው ፈቃዱ የተነሳ ልዩን ስራ እንደሚሰሩ እንመለከታለን። ኦርዲነሪ ፒፕል ኤክስትራኦርዲነሪ የሆነ ነገር ሲያደርጉ እናያለን ማለት ነው። እንደዚሁም በአጠቃላይ ወደ ራሳችን ኮንቴክስት ወደዚህ ጊዜ ስናመጣው ደግሞ አማኞችን በአጠቃላይ እግዚአብሔር የሚጠራበትን ሁኔታ እኔና እናንተንም የጠራንበትን ሁኔታ ስንመለከት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21ን እንደዚሁም 27ን እና 28ን መመልከት ግድ ይሆናል። ይህንን ተመልክተን የዛሬውን መልእክታችንን ወደ ማጠቃለል እንሄዳለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 አንደኛ ቆሮንቶስ ምዕራፍ 1 ነገሮቱስ ምዕራፍ 1 ቁጥር 21 እንደዚህ ይለናል፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ካለ በኋላ ዝቅ ብሎ ጥቂት ቁጥሮች ቁጥር 27 ደግሞ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። 28 እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ ይላል። የእግዚአብሔር ስም የተመሰገነ ይሁን። ወገኖች ሆይ ጻድቅ የሚለን እግዚአብሔር ከኛ ማንነት ሳይሆን ወይም ካደረግነው ስራ ካደረግነው ነገር ሳይሆን ነገር ግን እንደ እግዚአብሔር ቃል ጻድቅ የሆነው ክርስቶስ ኢየሱስ በመስቀል ላይ ከሰራልን ስራ የተነሳ ቀለም ብለንም እንደተመለከትነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 እንዳየነው ጽድቅና ቅድስና ቤዛነትም ከተደረገልን ከክርስቶስ ኢየሱስ ይሆናችሁ እንዲህ ነው ብሎ መጽሐፍ ቅዱስ ይነግረናል። እግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ በመጀመሪያው ክፍል የተመለከትነው ጻድቅ ሰው የሚለውን ነገር ነው። ስለዚህ ስለ ጻድቅ ሰው ስናስብ ወገኖች ሆይ ድርጊታችን አይደለም፣ ፐርፎርማንስ አይደለም፣ ወይም ጥረታችን አይደለም። ነገር ግን እግዚአብሔር በመስቀል ላይ ከሰራልን በክርስቶስ ኢየሱስ ከዋለልን ውለታ የተነሳ እግዚአብሔር በልጅ በኢየሱስ ክርስቶስ ደም በኩል ሲመለከት እኔንና እናንተን አማኞችን በሙሉ በአጠቃላይ ጻድቃን ይለናል፣ ጻድቃን ይለናል። ስለዚህ ነው አስቀድመን በእግዚአብሔር ውስጥ ያለንን ማንነት መረዳት ይኖርብናል። ወደሚቀጥለው ነገር
ወደ ሁለተኛው ክፍል ከመአለፋችን በፊት ማለት ነው። ሁለተኛው ክፍል በሚቀጥለው ሳምንት የምንመለከተው በስራዋ እጅግ ኃይል ታደርጋለች የሚል ስለሆነ ያንን ኃይለኛ የሆነውን ነገር ወደዚያ ዝርዝር ውስጥ ከመግባታችን በፊት አስቀድመን ግን እዚህ ላይ እንድንስማማ ያስፈልጋል። በክርስቶስ ኢየሱስ ደም የዳኑ ሰዎች ሁሉ ዳግም የተወለዱ ሰዎች ሁሉ መጽሐፍ ቅዱስ እንደሚነግረን ጻድቃን ተብለው ይጠራሉ። ስለዚህ እኔና እናንተ ጻድቃንን ከእግዚአብሔር ሥራ የተነሳ ለዛሬ ይህንን በዚህ እናቆማለን። በሚቀጥለው ሳምንት የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል የጻድቅ ሰው ጸሎት ምን አይነት ነው? የጻድቅ ሰው ጸሎት ምን ያደርጋል? የሚሉትን እነኚህን ነገሮች ከመጽሐፍ ቅዱስ አብረን እንከታተላለን። እግዚአብሔር ይባርካችሁ። አጭር ጸሎት ጸልየን የዛሬውን ክፍል በዚህ እንዘጋለን። ጥያቄዎች ቢኖሯችሁ በስክሪኑ ላይ በምታገኙት ቁጥር ደውላችሁ ይሄንን ነገር ክላሪፋይ ማድረግ ትችላላችሁ። እግዚአብሔር ስም የተመሰገነ ይሁን። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም እናመሰግናለን፣ ስምን እንባርካለን። አባት ሆይ ጻድቃን ብለህ ስለጠራህን በቀራንዮ መስቀል ላይ በጌታ በኢየሱስ ክርስቶስ አማካይነት ከተደረገልን በጎነት፣ ምሕረት፣ ቸርነት አባትና አምላክ ሆይ ደግሞ ፍጹም መስዋዕታዊ የደህንነት ሥራ ጌታ ኢየሱስ ደምን ስላፈሰስክ ነፍስን አሳልፈ ስለሰጠህን ዘላለም አምላክ ቅዱስ እግዚአብሔር ሆይ ጻድቃን ቅዱሳን ብለህ ትጠራናለህና ስም ለዘላለም የተባረከ ይሁን። አባትና አምላክ ሆይ ደግሞ ይህንን በይበልጥ መረዳት እንድንችል የቃልህን እውነት በመንፈስ ቅዱስ ኃይል በጥልቀት በልባችን እንድትቀርጸው ለምንሃለን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ክቡርና ዘላለማዊ ስም አሜን። የሆነለት ለልታ ሃሌሉያ። እንደስ ያለ ማንም የለ ይገባሃል ማዳኑ ከወደረኞቻችን ፈጣን ነው ከጠላቶቻችን ማዳኑ ከወደረኞቻችን ፈጣን ነው ከጠላቶቻችን አንፈራ ምድሪቱ ብትነዋወጥ ታካለን ከክፉ የሚያስመልጥ ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ለሱ ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ለሱ ምስጋና ለሱ አምልኮ ለሱ ዝማሬ ለሱ እልልታ ምስጋና ለሱ ምስጋና ለሱ አምልኮ ለሱ ስማሪ ለሱ ጭብጨባ ለሱ ምስጋና ለሱ ለታረደው በ ለኢየሱስ እልልታ ለሱ ጭብጨባ ለሱ ክብር ለታረደው በክብር ክብር ለታረደው በክብር ክብር ለኢየሱስ ክብር ለኢየሱስ ክብር ክብር ለታረደው በክብር አላታ ጨምጨባ ክብር ለታረደው በክብር ይሆነለት ለዘላለም እንደሱ ያለ ማንም የለምና ይሆነለት ለዘላለም እንደሱ ያለ ማንም የለም። ይሆነለት ለዘላለም እንደሱ ያለ ማንም የለም። ከዙፋኑ ላይ ላለው ምብር
ክብር ክብር ይሁንለት ይሁንለት በማደሪያው ላይ ላለው ሞገስ ሞገስ ይሁንለት ይሁንለት በማደሪያው ላይ ላለው ሞገስ ሞገስ ይሁንለት ይሁንለት። ህይወት ተገለጠ በሚል ራስ የዮሐንስ ወንጌልን በህብረት ያጠናን እንደሆነ ይታወቃል እና የተለያዩ ምዕራፎችን አለፍ አለፍ ይያልን ደግሞ ዋና ዋና ሐሳቦቻቸውን እየተመለከትን እንገኛለን እና ሁላችን እንደምናስታውሰው ዮሐንስ ወንጌልን በተከታታይ ያጠናን ቢሆንም ግን አለፍ አለፍ ብለን ደግሞ ዋና ዋና ጠለቅ ያሉ ስነ መለኮታዊ አስተሳሰቦች ለቤተክርስቲያንና ለኛም ለህይወታችን እድገት የሚጠቅሙ ሐሳቦች ያሉባቸውን ምዕራፎች በጥልቀት የምንወያይበት ፕሮግራም መጀመራችን ይታወቃል። ይሄንን የምናደርግበት ምክንያት ምንድነው? በየክፍሉ የምናቀርባቸው ሐሳቦች የምናጠናቸው ጥናቶች እንዲሁ በአጠቃላይ ለሁላችን በሚመች መልኩ የሚቀርቡ ሲሆኑ እነኚህ ግን በጥልቀት የምናጠናቸው ስነ መለኮታዊ ሐሳቦች ደግሞ ጠለቅ ያለ ሐሳብን በአንድ አስተሳሰብ ዙሪያ መማር ለሚፈልጉ ሰዎች እንዲጠቅም ደግሞ አለፍ አለፍ ይያልን ይሄን እናደርጋለንና ከዚህ በፊት እንደምናስታውሰው አንዱ በጣም ትልቅ ስነ መለኮታዊ ያሳሰብ ቴዎሎጂካል ሲግኒፊካንስ ያለው የዮሐንስ ወንጌል ክፍል ዮሐንስ ወንጌል ምዕራፍ 1 ነበር። ሁላችን እንደምናስታውሰው የኢየሱስ ክርስቶስን ማንነት በተመለከተ እንደዚሁ ከሌሎች ወንድሞች ጋራ ውይይት ማድረጋችን ይታወቃል። ከዛ በመቀጠል ደግሞ አሁን ይሄ ሁለተኛ ጊዜያችን ነው። በዚህ ጊዜ የምናደርገው ምንድነው? በዮሐንስ ወንጌል ምዕራፍ 3 ላይ እንደዚሁ ትልቅ የሆነ መሰረታዊ አሳሰብ ያለበት ክፍል ስለሆነ ዮሐንስ ወንጌል ምዕራፍ 3 ላይ ሄደን የዮሐንስ ወንጌል ምዕራፍ 3ን ቁንጮ የሆነውን የስነ መለኮታዊ አሳሰብ እሱን በጥልቀት ዛሬ ለማየት እንሞክራለን። ሁላችን እንደምናስታውሰው በትምህርቱም ውስጥ እንዳየነው የዮሐንስ ወንጌል ምዕራፍ 3 ዋና ትኩረት አዲስ ልደት ነው፣ ዳግመኛ መወለድ የምንለው ማለት ነውና ዛሬ አዲስ ልደትና ይሄ ዳግመኛ መወለድና ዳግም የተወለደው ሰው አዲሱ ሰው ምን እንደሚመስል በጥልቀት ለመወያየት እንሞክራለን። ዛሬ አብሮን እዚህ የጌታን ቃል ለማጥናትና አብሮን ደግሞ ለማስጠናት የጋበዝነው እንግዳ አለን። ወንድማችን መጋቢ በቀለ ወልደ ኪዳን ይባላል። ያው ጋሽ በቀን ፓስተር በቀለን ምንም ማስተዋወቅ የማያስፈልገው ሰው ነው፣ ወዳጃችን ነው። እዚህ ደግሞ አብሮን የጌታን ቃል ሊያጠና ስለመጣ ጌታን በጣም አድርገን እናመሰግናለን። በሙሉ ወንጌል ቤተክርስቲያን በመጋቢነት ያገለግላል። በመድሪቱ ዙሪያ የጌታን ቃል ያስተምራል፣ ይሰብካል። በመጽሐፍቱ እናቀዋለን፣ ብዙ መጽሐፍትን አበርክቶልናል። አሁን ደግሞ ቃሉ ያበራል በሚል የኮሜንታሪ ሲሪስ እየተሰራ ባለ ፕሮጀክት ውስጥ የዮሐንስ ወንጌልን በመተንተን ስራ ላይ ተጠምዶ ያለ ሰው ነው። ስለዚህ ዮሐንስ ወንጌልን ስናጠና በመካከላችን ተገኝቶ አብሮን ማጥናቱ በጣም አግባብ ነው ብዬ አስባለሁና ጋሽ በቄ በመካከላችን ስለተገኘ በጣም አርገን እናመሰግናለን። እንግዲህ እያረግን ያለ ነው ዮሐንስ ወንጌልን ነው የምናጠናው። በባይብል ስተዲ መልክ አብዛኞቹን አድማጮችን ያማከለ ቀለል ባለ ሁኔታ ለማየት ቃሉን ነው የምንሞክረው። ግን የምናደርገው ነገር ደግሞ ምንድነው? አለፍ አለፍ ብለን ጀመርነው። አንዳንድ ነገሮች ግን በጥልቀት ደግሞ መታየት ያለባቸው ነገሮች አሉ። መሰረታዊ የሆኑ ልናውቃቸው የሚገቡ ነገሮችን ደግሞ በጥልቀት የምንመረምርበት እንደዚህ የጥልቀት ውይይቶች ደግሞ እናደርጋለን። ይሄ ሁለተኛ ጊዜያችን ነው። ዛሬ ካንተ ጋራ አብረን እንድናጠናው የምናስበው የዮሐንስ ወንጌል ምዕራፍ 3 ዋና የሆነውን ሐሳብ ነው። ዮሐንስ ወንጌል ምዕራፍ 3 ጌታችንም ያስተማረው ኒቆዲሞስ ለተባለ ሰው ያስተማረው ዋና ነገር በሌሎች አዲስ ኪዳን መጻሕፍትም በግልጽ ብናየውም ግን በመሰረታዊ ሁኔታ በደንብ በጌታችን ትምህርት ሪፍሌክትድ ሆኖ የምናየው በዝርዝር በዮሐንስ ወንጌል ምዕራፍ 3 ላይ ነው። ስለ ዳግመኛ መወለድ ማለት ነው። ስለ ዳግም ልደት ሪጀነሬሽን ብለን ስለምንጠራው ነገር ነው። እዚህ ያየነው ዋና በመሰረታዊ ሁኔታ ያየነው በዮሐንስ ወንጌል ምዕራፍ 3 ላይ ተመስርተን በመጀመሪያ ደረጃ አስፈላጊነቱን ጌታችን ራሱ የተናገረውን ዮሐንስ ወንጌል ምዕራፍ 3 ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል። ይሄ የጌታችን ትእዛዝ ነው እና ጌታችን አንድን ሃይማኖታዊ አስተሳሰብ የነበረውን ሃይማኖተኛ ሰው አግኝቶ አይ አንተ እንኳን ምንም ችግር የለም
ባቋራጭ መንገድ ቀጥ ብለ እግዚአብሔር መንግስት ለትጋባት ይችላል አላለው ያስፈልጋል ዳግመኛ መወለድ ብሎታልና ተዛዙ በጣም ወሳኝ መሆኑን ማለት ትልቅ አጀንዳ መሆኑን ወደ እግዚአብሔር መንግስት መግቢያው መንገድ የእግዚአብሔር መንግስት ሰው የሚያይበት መንገድ ወደ እግዚአብሔር መንግስት ገብቶ እግዚአብሔርን እንጆይ የሚያረግበት መንገድ አዲስ ፍጥረትነት መሆኑን ለማየት ሞክረናል ለመዳሰስ ሞክረናል በመንፈስ ቅዱስ የሆነ አዲስ ማንነት እግዚአብሔር ትራንስፎርም አርጎ የሚሰጠው ህይወት ከዛ ነው ህይወት የሚጀምረው የሚለው ነገር ለማየት ሞክረናል ለመዳሰስ ሞክረናል ልክ ጌታችንም እንዳስተማረው ሙሴ በመድረ በዳ ባብን እንደሰቀለ አሁን ደግሞ የሰው ልጅ ይሰቀላል በዚህ በተሰቀለው በክርስቶስ በማመን በርሱ የሚያምን የዘላለም ህይወት ይኖረዋል በዚህ በክርስቶስ በመስቀሉ ስራ በማመን የሚገኝ አዲስ ማንነት ያስፈልጋል አዲስ የሃይማኖት ለውጥ ሳይሆን አዲስ የማንነት ለውጥ ነው ወደ እግዚአብሔር መንግስት መግቢያው መንገድ በሚል ዋና ዋና ነገሮችን ለመዳሰስ ሞክረናል ዛሬ ካንተ ጋራ በጥልቀት ልናነሳቸው ምናስባቸው ሐሳቦች አሉ እነሱን አለፍ አለፍ በየአነሳልህና በእነሱ ላይ እንጨዋወታለን እንነጋገራለን የጌታን ቃል ማለት ነው በመጀመሪያ ደረጃ ጋሽ በቄ ለመጀመሪያ ያህል ካንተ ጋራ እስቲ አንተ ደግሞ ትንሽ ጠለቅ አርገህ ለታቀርብልን ሞክር በዮሐንስ ወንጌል ምዕራፍ 3 መነሻነት ግን ሌሎችንም የመጽሐፍ ቅዱስ ክፍሎችን በማገናዘብ ምንድነው አዲስ ልደት በአጠቃላይ ዳግመኛ መወለድ ምንድነው የሚለውን ትንሽ ከርሱ ብንጀምር በጣም ጥሩ ይመስለኛል በመጀመሪያ ይሄንን እድል ስላገኘሁ በጣም እግዚአብሔርን እጅ ጋር ግያ መሰግናለሁ እናንተንም አመሰግናለሁ ይሄ በጣም እንዳልከው በጣም ትልቅ ክፍል ነው በደንብ ልንነጋገርበት የሚገባ ክፍል ነው ሰው ሁሉ ክርስቲያን ነኝ ባይ ሁሉ በደንብ እንዲረዳው የሚያስፈልግ ክፍል ነው መሰረታዊ ነው መነሻ እና በዚህ ጉዳይ ላይ ደግሞ እኔ ሐሳብ እንድሰጥ የተረዳሁትን ደግሞ ለሌሎች እንዳካፍል እድል በማግኘቴ በጣም ደስ ብሎኛል እግዚአብሔርን በጣም አድርጌ አመሰግናለሁ ዳግም ልደት ምንድን ነው ዳግም ልደት ይሄ ዮሐንስ ወንጌል ምዕራፍ 3 በጣም ቆንጆ ምዕራፍ ነው ይሄንን ነገር ለመረዳት ራሱ የመቼም የዮሐንስ ወንጌል እንደምታውቀው ከሌሎች ወንጌሎች በጣም ይለያል በጣም ጥልቅ ነው በጣም ጥልቅ ነው እና ዮሐንስ መቼም ያስደንቀኛል እንዴት አድርጎ እንዳቀረበው ምዕራፍ 2 ላይ ነው እንትኑ ያለው ወደዚህ ወደ ምዕራፍ 3 ለመሸጋገር መንደርደሪያውን ያደረገው ምዕራፍ 2 ላይ ነው በተለይ የመጨረሻው ቹ ሁለት አንቀጾች ጋር ምን ይላል ቁጥር 13 ጀምሮ የአይሁድ ፋሲካ ቀርቦ ነበር ይላል ኢየሱስም ወደ ኢየሩሳሌም ወጣ በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው የለዋጮችንም ገንዘብ አፈሰሰ ገበታዎቻቸውንም ገለበጠ ርግብ ሻጮችንም ይህን ከዚህ ወሰዱ የአባቴን ቤት የንግድ ቤት አታድርጉት አላቸው ደቀ መዛሙርቱ የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሶስት ቀንም አነሳዋለሁ አላቸው ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር አንተስ በሶስት ቀን ታነሳዋለህን አሉት እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል አስደናቂ ነገር እየሆነ ነው በእግዚአብሔር ፕሮግራም በእግዚአብሔር የዘላለም እቅድ ውስጥ ሽግግር ከብሉይ ኪዳን ወደ አዲስ ኪዳን ሽግግር በብሉይ ኪዳን በጥላ መልክ ከተቀመጡ መንፈሳዊ እውነቶች ወደ እውነተኛው ወደ መንፈሳዊው ነገር ሽግግር እየሆነ ነው አንዱን ሽግግር አስተምሯል እዚህ ምዕራፍ 2 ላይ ቤተ መቅደሱ ትልቅ ነገር ነው በእስራኤል በብሉይ ኪዳን ማዕከል ነው ቤተ መቅደሱ
እግዚአብሔር እዛ ነው ያለው። የቃል ኪዳኑ ታቦት እዚያ ነው ያለው። መስዋዕቱ የሚቀርበው እዚያ ነው። ታቦቱ እዛ ነው። ካህናቱ የሚያገለግሉት ሁሉ ነገር ያለው እዚያ ነው። የእስራኤል ማዕከል ነው። ሙሴ ከእግዚአብሔር ጋር የሚነጋገረው እዚያ ነው። ከመገናኛው ድንኳን ጀምሮ እዚያ በቅዱስ ቅዱሳኑ ውስጥ ነው እግዚአብሔር ከሙሴ ጋር የሚነጋገረው። አሁን ጌታ ለዚህ በዚህ ምዕራፍ 2 ላይ ለወጠው ያንን ሻረው ማለት ይችላል። ልክ ነው። እኔ ነኝ መቅደሱ አለ። የራሱን ሰውነት ነው መቅደሱ ይሄ ነው አለ። አፍርሱት በሶስት ቀን ያነሳዋለሁ አለ። ጠይቀውት ነው ቤተ መቅደሱን ሲያነጻ እሱ በምን ስልጣን ነው ይሄን የምታረገው? ማን አንተ ይሄንን ለማድረግ በምን ላይ ተመርኩዘህ ነው ይሄን የምታረገው ብለው ሲጠይቁት ነው ይሄን እየተናገሩ። ምልክት አሳየን፣ ይሄን ለማድረግ ስልጣን ያለህ ለመሆኑ ምልክት አሳየን ሲሉት ምልክት አድርጎ እሱ የሰጣቸው ሞቱንና ትንሳኤውን። ደቀ መዛሙርቱም አልገባቸውም በጊዜው ነገሩ ምን እንደሆነ። ከተነሳ በኋላ ነው ገባቸው የሚለው እና በዚያን ጊዜ በፋሲካ በዓልን በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመስክር አያስፈልገውም ነበርና አይተማመናቸውም ነበር ይላል። በጣም ነውጥ ሆነ፣ ብዙ ንግግር ሆነ፣ ጥያቄ መልስ ሆነ። አንዳንዶች አመኑ፣ አንዳንዶች እንዴት እንደዚህ ይደረጋል ምናምን አሉ ማለት ነው። ይሄ ወሬ ወደ ኒቆዲሞስ ደረሰ። መሆን አለበት እንደዚህ አልተጻፈም፣ ግን ይሄ ነው የሆነው ይመስለኛል። ወደ ኒቆዲሞስ ደረሰ። ከብዙዎቹ ከሰሙት ካመኑት መካከል መምህርም ስለሆነ አዎ፣ ያመኑትም ያላመኑትም የሚሉትን ምናምን ሲሰማ መነጋገሪያ ሆነ እና ኒቆዲሞስ ከፈረሱ አፍ መስማት ነበረበት። ይሄን ያረገ ነው ይመስለኝ። from the horse's mouth ይባላል አይደለም? ይሄን ነገር ሄጄ ከምንጩ ማጣራት አለብኝ ብሎ መጣ፣ ወደ ጌታ መጣ። ማን ነው ኒቆዲሞስ? እዚህ ክፍል ላይ እንደተጻፈው ምዕራፍ 3 ላይ ከፈሪሳውያን ወገን ነው፣ የሕግ ሰው ነው ማለት ነው። የሕጉ ሰው የአይሁድ አለቃ ነው ይለዋል። የእስራኤል መምህር ነው ይለዋል። ጌታ ራሱ እንደዚህ ብሎታል። አንተ እስራኤል መምህር ስትሆን ብሎ ተናከነው። መጥቶ ምንድነው ያለው? እንደዚህ ማንንም አያደርጋል። እኔ አንተ የምታደርገውን ነገር ሌላ ሰው እንደዚህ እናቅ። መምህር ሆነ ከእግዚአብሔር እንደመጣ እናውቃለን አለው። ዳርዳርታው እንትን ማለት ሲል ጌታ እስከዚህ ሰውዬ ጋራ ጊዜ አላጠፋም። ስትሬት ግንባሩን ነው ያለው ማለት ይቻላል። በዛሬ ቋንቋ በዛሬ አነጋገር ቀጥታ ግንባሩን ነው የፈለጠው። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት መግባት ይቅርና አያያትም አለው። እና ሰውየው the shock of his life ነው ያገኘው። የጠበቀም አይመስለኝም። በፍጹም እንደዚህ አልጠበቀም። እና ይህም በጣም መሰረታዊ ጉዳይ ነው የተናገረው። ወደ እግዚአብሔር መንግስት የሚገባው እንዴት ነው? ማን ነው የሚገባውስ? ማን ነው ለዚህ ለህግ አስተማሪ ለፈሪሳዊ ጠረጴዛውን ገለበጠበት ብለው እዛ ቤተ መቅደሱ ጋር የርግቦቹን የመደገጃውን የሳንቲሙን እንደገለበጠው ልክ ነው። ይሄንን የፈሪሳዊውንም ትምህርት ገለበጠው ማለት ይቻላል። አይገባም። እንደ ሰው እኮ ምንም አያስፈልገው የምትለው ሃይማኖተኛ ነው። ይወጣል፣ አይነካም፣ የማይነካ የማይደፈር ገለበጠው ትምህርቱን። ቤተ መቅደሱን ገልብጧል፣ በራሱ ተክቷል። አሁን ደግሞ ህግ በመጠበቅም አይገባም፣ ህግ በማስተማርም አይገባም፣ በመወለድ ነው የሚገባው ነው ያለው። እንደሱ ነው ያለው። ወደ እግዚአብሔር መንግስት የሚገቡ የእግዚአብሔርን መንግስት የሚያዩ ዳግም የተወለዱ ናቸው። አየ ይሄ የቀድሞው ፍጥረት አሮጌው ፍጥረት መጽሐፍ ቅዱሱ የሚለው በኃጢአት የወደቀው አዳም ሲወድቅ እኮ እሱ ይገዛው የነበረውን ፍጥረት ሁሉ ይዞ እኮ ነው የወደቀው። ገዢ አልነበረ? ዘፍጥረት 1 26 27 28 ላይ እንደተጻፈው እኮ ገዢ ነበረ። በእግዚአብሔር ስም የእግዚአብሔርን ፍጥረት የሚገዛ የእግዚአብሔር እንደራሴ እኮ ነው የነበረው። እሱ ሲወድቅ ግዛቱን በሙሉ ይዞ ነው የወደቀው። ግዛቱን ለክፉ እሱን ላሳተው ለሰይጣን አሳልፎ ሰጥቷል ማለትም ይቻላል። ሰይጣንም እንደሱ ብሏል። አዎ፣ በሉቃስ ወንጌል ምዕራፍ 5 ላይ ነው ይመስለኛል፣ ለኔ ተሰጥቶኛል አለ እኮ ሰይጣን። ለኔ ተስማን ነው የሰጠው፣ እግዚአብሔር አልሰጠው።
እግዚአብሔር አልሰጠውም። የሰው ልጅ በራሱ ፈቃድ አዳም ልጅ ሰው ነው የሰጠው በራሱ ፈቃድ ለአዳም ሲታዘዝ አዳምን ምንድነው የሰይጣንን ምክር ሲሰማ ሰው ያን ጊዜ ራሱንም ግዛቱንም በሰይጣን ስልጣን ስር አስገባ ማለት ነው። ይሄ ነገር የሚስተካከለው የሚታረመው ሬክቲፋይድ የሚሆነው እንደገና በመወለድ አዲስ ፍጥረት ልክ የመጀመሪያው ፍጥረት እግዚአብሔር እንደፈጠረ እንደገና ሌላ አዲስ ፍጥረት በዚህ ነው የሚስተካከለው አለው ማለት ነው። ይሄ ማለት ምንድነው? ጽድቅ ጽድቅ አሁን እዚህ መወለድ ነው የተባለው። ጽድቅ ማለት ነው ኃጢያተኛው ሰው የሚጸድቀው በኃጢያት የወደቀው ሰው የሚጸድቀው በዳግም ልደት ነው ማለቱ ነው። ይሄ ደግሞ በእውነት አሁን ከጥንትም የእግዚአብሔር ትምህርት ነው ከጥንትም የመጽሐፍ ቅዱስ ትምህርት ነው። እኔ እንደሚገባኝ እንደዚህ እኔ ብቻ አይደለሁም ማንንም የሚያምነው እንደዚህ ተከክለኛው ማለት ይሄ ነው። ከቀድሞም ቢሆን በጥላ መልኩ ሆነ እንጂ ከጥንትም ጀምሮ ጽድቅ በእግዚአብሔር ጸጋ ነው። ሰው ራሱን ማጽደቅ ስለማይችል ማለት ነው እግዚአብሔር ራሱ ካላጸደቀው በስተቀር ሰው በምንም አይነት ራሱን ማጽደቅ ስለማይችል በእግዚአብሔር ዘንድ እንደገና ተቀባይነት ሊኖረው ስለማይችል በርሱ ጥረት በእግዚአብሔር ጸጋ ብቻ ነው ጽድቅ ሊኖር ሊገኝ የሚችለው በእግዚአብሔር ጸጋ ብቻ ነው። በሰው በኩል ደግሞ በእምነት ብቻ ነው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ብቻ ነው። ከጥንትም ትምርቱ ይሄ ነው። በብሉይ ኪዳን ጥላ ውስጥ ሆኖ ነው ትምርቱ እርግጥ የቀረበው በብሉይ ኪዳን ውስጥ አዲስ ኪዳን ላይ ፍንትው ብሎ መጣ እንጂ በዚያ በጥላ ውስጥ ሆኖ ከቀደመውም ቢሆን ከህግም በፊት ኢንፋክት ከአዳም ጀምሮ አሁን አዳምና ሔዋን ወደቁ አይደለም ዘፍጥረት ምዕራፍ 3 ላይ ወደቁ ምንድነው የሆነው እዛ ጋር እግዚአብሔር አዳምን ጠራው አላገኘውም በቦታው አላገኘውም ጠራው የት ነህ አለው ራቁቴን ስለሆንኩ ፈራሁ ተሸሸኩ በቃ አለ እንደው ሌላውን ነገር ተተን አሳጥረን እግዚአብሔር ወደሱ ከመጣ በኋላ ያረገው የመጀመሪያው ነገር ያንን የበለስ ቅጠል ሰፍተው ለራሳቸው ያገለደሙትን አስጥሏቸው ቁርበት አለበሳቸው ይላል መጽሐፉ። የራሱን ቁርበት አለበሳቸው። ከየት አመጣው ቁርበቱን? የማንን ቁርበት ነው ያለበሳቸው ከተባለ መቼም ምንጭ ግድ መኖር አለበትና የሆነ እንስሳ እግዚአብሔር ገሏል ማለት ነው። የሆነ እንስሳ በኤድን ገነት እግዚአብሔር ገሏል እና ያንን እንስሳ ገፎ ያን ቁርበት ነው ያለበሰው። ደም አፍስሷል ማለት ነው። በሌላ አነጋገር በመጽሐፍ ቅዱስ ቋንቋ ደም አፍስሷል ማለት ነው። ወደ አቤልም የመጣን እንደሆነ ይሄ ከሕግ በፊት ነው እንግዲህ ድሮ ነው። ወደ አቤልም የመጣን እንደሆነ ለምን እግዚአብሔር የአቤልን መስዋዕት ተቀበለ? ለምን የቃየንን ሳይቀበል ቀረ? እኔ እንደሚመስለኝ አልተጻፈም እንደዚህ ተብሎ ስላልተጻፈ ግን ያው እንትኑን በሙሉ አይተን ወደዚሁ ምንደርስ ይመስለኛል። አቤል የእንስሳ መስዋዕት አቀረበ የበግ መስዋዕት የሰባውን በግ አረደ ደም አፈሰሰ ማለት ነው። እግዚአብሔር የአቤልን መስዋዕት ተቀበለ። በዕብራውያን 11 ውስጥ ሲናገር እስከ ዛሬ ድረስ በመስዋዕቱ ይናገራል አቤል ይላል። ደም ፈሰሰ የቃየንን አልተቀበለ። ወደ ኖህ ስንመጣ እነዚያን እንስሳት እንዲያስገባ ወደ መርከቡ እግዚአብሔር ሲያዘው እኮ አንድ የሚያስደንቅ ነገር አድርጓል። ንጹህ ከሆኑ እንስሳት አእዋፍ 77 አስገባ ብሎታል። 77 ከሌሎቹ ሁሉ ግን 22 አንድ ተባት አንድ ንስት አንድ ተባት አንድ ንስት ነው ያስገባው። ያኛው ለመራባት ነው። ንሱ ለመራባት ነው። ተባትና ንስቱ ለመራባት ነው የተፈለጉት። ለመስዋዕት ግን የተፈለጉ አሉ። እነሱን 77 ነው ያስገባው። መጽሐፉ እንደዚህ ነው የሚለው። ስለዚህ ኖህ ከመርከቡ ከወረደ በኋላ መስዋዕት ነው ለእግዚአብሔር ያቀረበው ከነዚያ እንስሳት ማለት ነው። ከጥንትም ነበረ ለልህ ብዬ ሐሳቡ ጥላ ሆኖ ከጥንትም ነገሩ ነበረ በደም እንደሆነ የኃጢአት ስርየት ያለው ከቀድሞ ጀምሮ ነበረ። እግዚአብሔር እንደዚህ ያደረገ ቀስ እያለ ይሄን ነገር በሰው ሁሉ ልብ ውስጥ ያስቀመጠ ነበረ ማለት ነው። አብርሃም ጋር ስንመጣም እንደዛው ነው። ዘፍጥረት 15 ላይ መስዋዕቶች ናቸው እዛ እንስሳት አዋፍ ናቸው የቀረቡት። እግዚአብሔር ራሱ ነው እንትን ያረጋቸው።
አብርሃም አራዳቸው መሰለኝ አራዳቸው ከፈላቸው በመካከሉ አለፈ እግዚአብሔር ቃል ኪዳን ገባለት እዚያ ቦታ ላይ ምን ይላል ዘፍጥረት 15 አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል እንደዚሁ ነው እስራኤልም ከሱ በኋላ እስራኤልም ወደ ግብጽ ከሄዱ በኋላ ከግብጽ ሲወጡ በግ ነው ወረዱ ያላቸው በግ ንጹህ በግ ተባዕት በግ ነውር የሌለበት በግ ያንድ አመት ጠቦት እረዱ አላቸው ደሙን በመቃኖቻችሁና በበራችሁ መቃኖችና ጉበል ላይ ቀቡ አለ እንደዚህ ነው ከግብጽ የወጡት የፋሲካ ስርዓትም ከዛን ጊዜ ጀምሮ ይመጣ ከዛን ጊዜ ጀምሮ ይመጣ ነው እንደዚህ አድርጎ ነው ከግብጽ ያወጣቸው ወደ ከነአን ምድር ወደ ተስፋይቱ ምድር ከገቡም በኋላ መስዋዕቱ የመስዋዕት ስርዓት ነበር ዘሌዋውያን ምዕራፍ 1 ምዕራፍ 2 ምዕራፍ 3 4 5 ላይ አምስት መስዋዕቶች አሉ አምስት መስዋዕቶች በእነዚያ አማካይነት ነው ሰው ወደ እግዚአብሔር የሚቀርብ የነበረው አብዛኞቹ የደም መስዋዕቶች ናቸው እና ከጥንትም ትምርቱ ይሄው ነበር ለልህ ብዬ ነው አሁን ግን ዋናው መስዋዕት ስለመጣ ዋናው በግ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ስለመጣ በቃ ለኒቆዲሞስ ይሄንን ነገረውና ይሄ ዳግም ልደት ምንም አማራጭ የሌለው ነገር ጽድቅ ከዚያ ውጪ ሊገኝ የማይቻል ነገር ነው ለማለት ነው በጣም ጥልቅ ነገር ነው ጋሽ በቂ በአጋጣሚም ሆኖ ፋሲካ ሰሞን ስለሆነ ይሄን አሁን እኛ እናጠናበት ሰሞን ይሄ ፍጥረት ሁሉ ሊሰማው የተገባ ነገር ነው እግዚአብሔር ከመጀመሪያም ሐሳቡ በመትክ መስዋዕት የሚገኝ ጽድቅ ነው እንጂ ሌላ በራሳችን የምናመጣው ጽድቅ የራሳችን የሆነ የለንም ይህ ሰው የሃይማኖት ሰው ቢሆንም እንኳን ህግ ጠባቂ ቢሆንም እንኳን እሱም እንደሌላው ኃጢያተኛ ዳግም ተወልዶ በክርስቶስ አምኖ በመስቀሉ አምኖ ዳግም ተወልዶ አዲስ ፍጥረት መሆን አለበትና very significant ሌሎች አዲስ ኪዳን መጻሕፍትም ይሄንኑ ነው የሚያስተምሩን በቅዱስ ጳውሎስም በጻፋቸው መልእክቶች ዳግመኛ ስለመወለድ አዲስ ልደትን ሰጠን እግዚአብሔር በመንፈስ መታጠብ የሆነ ሰጠን ጴጥሮስም እንደዚያው ያስተምረናል ዳግመኛ የወለደን ይለዋል እግዚአብሔርን እና ይሄ አዲስ ፍጥረትነት ዳግመኛ መወለድ አዲስ ሰው መሆን የመጽሐፍ ቅዱስ ዋና አንብርቱ አስቋሉ ሌላ መንገድ የለም ምንም የማያስፈልገው ሰውም የለም ምን እኔ አንዳንድ ጊዜ ሳስብ ኒቆዲሞስ መሆኑ ይሄ የታዘዘለት ኒቆዲሞስ መሆኑ ዋና እንደው ዋና ትምርቱ የሚመስለኝ ይሄ ኒቆዲሞስ ያስፈልገው እኔማ እንድንል ነው የመጨረሻው አያስፈልገውም የተባለውን ሰው ነው ቀድም እንዳልከው እግዚአብሔር መስክን እንግዲህ ይሄ ነው መሰረቱ በጣም ጥልቅ ነገር ነው ያቀርብክልን ከብሉይ ኪዳን ጀምሮ ያለውን መሰረት አንዳንድ ጊዜ ጸጋ የአዲስ ኪዳን ሐሳብ ብቻ አርገን የማይት አስተሳሰብ አለ እና ስናየው ግን ጸጋ ከመጀመሪያም የነበረ እግዚአብሔር በራሱ ፍለጋ በራሱ ፌቨር ነው የሰውን ልጅ አዳ ነው በጸጋ ላይ ጸጋ ነው የተሰጠን በክርስቶስ እና እንጂ እግዚአብሔር ከመጀመሪያም ጀምሮ በጸጋ የሰውን ልጅ ለመቀበል ያረገውን ፕሮሰስ ነው ያሳየ እንደዚህም ሆኖ እንግዲህ እኛ ስናጠና ዮሐንስ ወንጌል ምዕራፍ 3ን ስለ ዳግም ልደት አንዳንድ ጠንከር ያሉ ሐሳቦች አሉ ትንሽ መተንተን የሚያስፈልጋቸው ትንሽ ከበድ ያሉ ከዚህም የተነሳ ትንሽ ከመከበዳቸውም የተነሳ ሰዎች በተለያየ መንገድ የሚረዷቸው የመጽሐፍ ቅዱስ ሐሳቦች አሉ አንዱ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለው ነው ጌታችን ምን አለ ኒቆዲሞስ ያው ጥያቄ ጠየቀ በጣ አይ ቲንክ አግባብ ያለው ጥያቄ ነው ለአንድ ፈሪሳዊ በድሜውም ትንሽ ሸምገል ያለ ሳይሆን አይቀርም ኒቆዲሞስ ሳስበው እንደኔ ሸመገለ ሰው ስላለ ሰው ከሸመገለ በኋላ እንዴት ነው በቃ ዳግመኛ ሊወለድ የሚችለው ሁለተኛ ወደ እናቱ ማህፀን ገብቶ ስቲል በፊዚካሊ ነው የሚያስበው ሁለት እንዴት ሊወለድ ይችላል ሲል ጌታ ኢየሱስ አንዱ የተናገረው ነገር እንግዲህ ከዚህ በኋላ ያሉት ነገሮች ይሄን ጥያቄ ለመመለስ ነው እንዴት ነው ሰው ዳግመኛ የሚወለድ ይሄ ማወቅ በጣም አስፈልጊ ነው ዳግመኛ መወለድ ያስፈልጋችኋል ካለ ክርስቶስ ይሄን ማመን መቀበል ጥሩ ነው ያስፈልገናል ያስፈልገኛል ያ ትልቁ ሰውዬ የሃይማኖት ሰው ካስፈልገው እኔ በጣም ያስፈልገኛል የጠየቀውም ጥያቄ ሁላችን መጠየቅ ያለብን ጥያቄ ነው እንዴት ነው ሰው ዳግመኛ የሚወለድ
አንዱ ጌታ ኢየሱስ የሰጠው ነገር ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። እና አንዱ በጥልቀት ማየት ያለብን ምንድነው ይሄ ከውሃና ከመንፈስ መወለድ? ብዙዎች በተለያየ መንገድ ይተረጉሙታል። ጥምቀት ከጥምቀት መጠመቅ ነው ከሚል ከጥምቀት ፍራት ጀምሮ እስከ ብዙ ልዩ አይነት መንገዶች ይረዱታልና ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ሲል ምን ማለቱ ነው? ከውሃና ከመንፈስ መወለድስ እንዴት? እንግዲህ ሁድ የፕሮግራማችን ተከታታዮች የዛሬ ዝግጅታችንን በዚህ አጠናቀናል። ሳምንት ክፍል 2ን ይዘንላችሁን ቀርባለን። ስለ ፕሮግራማችን ያላችሁን ሐሳብ አስተያየት ጥያቄ ቢኖራችሁ በስክሪን ላይ በመታየት ስልክ ቁጥርና ኢሜል ብትልኩልን ይደርሰናል። ያለፉትን ፕሮግራሞቻችንን ለመከታተል ለምትፈልጉ ሁሉ በፌስቡክ ፔጃችንና በዩቲዩብ ስትሪም ኦፍ ላይፍ ቲቪ ብላችሁ ብትፈልጉን ታገኙናላችሁ። መልካም ሳምንት። እግዚአብሔር አምላክ ዘመናችሁን ይባርክ።